ሰላም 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 ውድ የዩትዩብ ቤተሰቦቻችን በዛሬ ሁለት ያዘጋጀንላችሁ የሴቶች ጸጉር ሳሎንን ለመጀመር ነገሮች ነገሮችና በምን ያህል ብር ቢዝነሱን መጀመር እንደምንችል እናቀርብላችኋለን እንደተለመደው ቪዲዮውን እስከ መጨረሻ እንድትመለከቱት እስካሁን ቤተሰብ ካልሆናችሁ ደግሞ እንደዚህ አይነት ጠቃሚ ቪዲዮዎችን ስለምንለቅ ሰብስክራብ እንድታደርጉን ግብዣችን ነው የሴቶች የውበት ሳሎን ሁን እጅግ አትራፊ ከሚባሉ የቢዝነስ ዘርፎች አንዱ የሚባል ሲሆን ጥቂት ማይባሉ ሰዎች ብዙ ሀብትን ማካበት እንዲችሉ አድርጓቸዋል ይህን ቢዝነስ ተመራጭ የሚያደርገው ውበትን መጠበቅ ና ቅድሚያ የሚሰጠው ጉዳይ በመሆኑ ለኪሳራ የማይዳረግ በመሆኑ ነው ደንበኞችን በሌሊት ሳይቀር ወረፋ ይዘው ለተመለከተ አስገራሚ መሆኑ ማይቀር ነው በመጀመሪያ ደረጃ ይህንን ቢዝነስ ስንጀምር ምን ምን እንደሚያስፈልገን በዛውም አሁን ላይ ያለውን ዋጋቸውን አብረን ናገራችሁ አንደኛ በመጀመሪያ የሚያስፈልገን ካስክ ሲሆን በሁለት አይነት ኳሊቲ ገበያ ላይ ማግኘት እንችላለን በጣም ምርጥ የሚባለው የጣሊያን ስሪት የሆነ ካስክ ገበያ ላይ አሁን 21 የኢትዮጵያ ብር እየተሸጠ ይገኛል ሆኖም ዋጋው ረከስ ያለ የምትፈልጉ ከሆነ የቻይና ስሪት ካስክ በ14000 ብር ማግኘት ትችላላችሁ። ሁለተኛ የሚያስፈልገን ነገር ፓይስትራ ሲሆን ጸጉርን ስትሬትን ለማድረግ የሚጠቅም ነው ለዚህ ደግሞ ከ2000 እስከ 305መቶ ብር በጣም ጥሩ ኳሊቲ ከፈለግን ደግሞ 21 ብር እናገኛለን ሶስተኛ ሌላ ወሳኙ ነገር አገልግሎት ፈልገው የሚመጡ ደንበኞች የሚቀመጡበት ወንበር ነው ይህን አሁን ላይ ባለው ገበያ አንዱን ወንበር እስከ 38 ብር እናገኛለን እንደ መነሻ ካፒታላችን አስፈላጊ መስሎ ከታየን ደግሞ የጥፍር መሰሪያ ወንበር እስከ 120 ማግኘት ግን እንችላለን ሌሎችን ለመዘርዘር የቻይና ስሪት የሆነ ሄር ስቲም በ1200 ብር አስፈላጊ መስሎ ከታየን ትልቅ ሳይዝ ያለውን ለፊት የሚሆን ስቲም በ1500 ብር የቴብል ፌስ ስቲም ከ1500 እስከ 5000 ብር ጥሩ በጀት ካለን ለፊት የሚሆን ፕሮፌሽናል ኤሌክትሪክ ማሽን በ88 ብር ሌላው ጥሩ ኳሊቲ ያለው የውጭ ምርት ካውያ አንዱን በ8500 ብር የአገር ውስጡን ካውያና ዋጋው እንዲቀንስልን ከፈለግን በ2500 ብር ስታብላይዘር በ16000 ብር ቢጎድን ማስቀመጫ 1000 ብር ቢጎድን 12 ፍሬው 9 ብር ሄር ድራየር ወይም ፀጉር ማድረቂያ በ2500 ብር ጥሩ ካፒታል ካለን ኤሌክትሪክ ማሳጅ መቀመጫ ያለው የእግር ጃኩዚ በ200 ብር ወንበር የሌለው የእግር ጃኩዚ ከፈለ ግን 11 ብር ማኑዋል የእግር ጃኩዚ 4500 ብር ጥፍር ኤልዲ ድራየር ባለ አንድ እጁን 5500 ብር ባለ ሁለት እጅ ከፈለግን ደግሞ 9000 ብር ጥፍር ጀል ኦሪጂናሉን 1000 ብር ሃይኮፒውን ደግሞ በ500 ብር ማግኘት እንችላለን ለማበጠሪያ ከ100 እስከ 200 ብር የደንበኛ ልብስ 250 ብር የሰራተኛ ሽርጥን ደግሞ በ250 ብር ማግኘት እንችላለን ማለት ነው በአጠቃላይ አሁን ባለው የገበያ ሁኔታ መካከለኛና ያልተጋነነ ፀጉር ቤት ለመክፈት የሚያገለግሉን መሳሪያዎች ስንደምር እንደ ኳሊታቸው ከ119200 እስከ 131000 የኢትዮጵያ ብር ያስፈልገናል ሌላው በቀጣይ የሚያስፈልገን ነገር ስራውን የምናከናውንበት ጥሩ ቦታ ነው ይህንን ምርጫ ስንወስን እጅግ ጥንቃቄና በርካታ ጥናት ማድረግ ይኖርብናል ጥቂት ማይባሉ ሰዎች ጥሩ ነገር ለገበያ ይዘው ይቀርቡና ዳሩ ግን የመረረጦት ቦታ ወይም ሎኬሽን ጥሩ ባለመሆኑ ለክስረት ይዳርጋቸዋል ስለዚህ አሁን ባለው ዋጋ በጣም ጥሩ የሚባል ቦታ በካሬ 800 ብር ይገኛል መካከለኛ ፀጉር ቤት የምንከፍት ከሆነ 20 ካሪ በቃናል ሂሳቡን ስንሰራው በወር 16000 ይመጣል ሆኖም ብዙ ጊዜ አከራዮች የንግድ ቤቶችን በየ ወሩ ስለሆነ የሚቀበሉት ለሶስት ወር ኪራይ 48000 ብር እናወጣለን መጀመሪያ ካወጣነው የሚያስፈልጉን ቁሳቁሶች ጋር ስንደምረው 167200 ብር ይመጣል ማለት ነው ሌላው ለመጫኛ ለማጓጓዣ ና ለተለያዩ ወጪዎች 150 ብር ስንደምርበት 182200 ብር ይመጣል ውድ ተመልካቾቻችን ከዚህ በመቀጠል ይህንን ቢዝነስ ከጀመረን በኋላ ምን ያህል አዋጭ ነው በወር ምን ያህል አጠቃላይ ገቢ እናገኝበታለን ትርፉስ ምን ያህል ነው የሚሉትንና ሌሎች ጉዳዮችን በመቀጠል እናብራራላችኋለን እስካሁን ሰብስክራይብ ካላረጋችሁ ሰብስክራይብ በማድረግ ና ዶን ምልክቷን በመጫ እንድታግዙን እንጠይቃቸዋለን። ስለዚህ መካከለኛ የሴቶች ጸጉር ቤት ለመክፈት ልናወጣ የምንችላቸውን ነገሮች ተነጋገረን አሁን ስለ ገቢያቹ ደግሞ እናውራ ለምሳሌ አንድ ሴት ወደ ጸጉር ቤታችሁ ጎራ በማለት ካስክ ለመስራት ብትፈልግ በአማካኝ 100 ብር ትከፍላችኋለች ፔስትራ ለመስራት 130 ብር ፍሪዝ ለመለጠፍ 170 ብር ስፌት 260 ብር ቁጥርጥር በዊግ 150 ብር ቁርጥ 150 ብር ቀለም መቀባት ወይም ቀለም ከራሳቸው ከሆነ 150 ብር ቅንድብ 50 ብር በዋክስ ከሆነ ደግሞ 80 ብር ሙሽራ ፍሸና 400 ብር ሙሉ ሜካፕ 1500 ብር ጥፍር ሙሉን ሲሰሩ 1000 ብር የእግር ስራ 500 ብር ማለት ነው እንግዲህ እስካሁን የዘረዘርኳቸው በጠቅላላ ድመር 8040 ይመጣሉ ስለዚህ ይህን የሴቶች ጸጉር ቤት እያንዳንዱን በአንድ ቀን ብቻ እንኳን ብንሰራ በአማካይ በቀን ውስጥ 8040 ብር በወር አጠቃላይ ገቢ ደግሞ እስከ 241200 ብር ይኖረዋል ማለት ነው ከዚህ አጠቃላይ ገቢ ውስጥ የሙሽራ ፍሸናን በየቀኑ ልንሰራው ስለማንችል እሱን ስንቀንሰው በቀን ውስጥ 4040 ብር ወይም ደግሞ 12200 ብር አጠቃላይ ወርሃዊ ገቢ ማግኘት ቻልን ማለት ነው በመቀጠል ከወርሃዊ ገቢ ወጪን በመቀነስ የተጣራ ትርፍን ለማግኘት ለሰራተኛ ሶስት ባለሙያ ብንቀጥር ለሶስቱ በአማካይ 5000 ብር ስንከፍል 150 ብር ኪራይ 160 ብር ለጥገናና የተለያዩ ወጪዎች 8000 ብር ብንመድብ አጠቃላይ ወረሃዊ ወጫችን 39000 ብር ይሆናል ወርሃዊ የተጣራ ተርፋችንን ለማግኘት 12120 ብር ያልኳችሁን እሱን 39000 ብር سنቀንስበት 82200 ወርሃዊ የተጣራ ትርፍ አገኘን ማለት ነው እንግዲህ ከዚህ በመቀጠል ለማጠቃለል ያክል ስኬታማ የሆነ የፀጉር ቤት እንዲኖረን የሚረዷችሁ ነገሮች እናሳውቃቸዋለን እንግዲህ የቪዲዮ መግቢያ ላይ እንደነገርናቸው ብዙ ሰዎች ምንም እንኳ ዝቅተኛ በጀት ወይም ገቢ ቢኖራቸውም የፀጉራቸውን ውበት ለመጠበቅ ግን ወደኋላ አይሉም እና በዚህ ምክንያት የፀጉር ስራ ኢንዱስትሪው በአስቸጋሪ ሀገራዊ ኢኮኖሚ ውስጥ እንኳን ቢሆን ማደጉን ቀጥሏል ማለት ነው ስለዚህ ይህንን ካልን በአንደኛ ደረጃ ቢዝነስ ፕላን እናዘጋጃለን ይህን እቅድ ስናወጣ ቢዝነሳችን በደንብ ጋይድ ከማድረግ አልፎ ምናልባት በቂ በጀት እንኳን ባይኖረን አቅም ያላቸው ኢንቨስተሮች እንዲያግዙን መንገድ ያመቻቻል በቢዝነስ ፕላኑ ውስጥ የፀጉር ሳሎኑ ግብ ምን እንደሆነ እነዚህን ግቦች ለማሳካት ደግሞ ምን ምን አይነት ስትራቴጂ ወይም መንገዶች እንደምንጠቀም እናካትታለን በመቀጠል ከላይ በሰፊው እንዳወራ ነው ካፒታል መሰብሰብ ያስፈልገናል ከትንሽ እስከ ትልቅ የውበት ሳሎን ከፍተን መጀመር እንችላለን እንደ መነሻ ካፒታላችን መጠን ማለት ነው በሶስተኛ ደረጃ እንደ አማራጭ በከተማ ውስጥ ያሉ ስመጥር የሆኑ የውበት ሳሎኖችን በማናገር ከእነሱ ፍራንቻይዝ መግዛት እንችላለን ውጭ እንደሚያደርጉት ማለት ነው ስለዚህ በደም ስማቸው የገነነ በመሆኑ የማስታወቂያ ለማስታወቂያ የምናወጣው ወጪ በእጅጉ ይቀንስልናል ማለት ነው በቀጣይ እስከ መታሸግ የሚያደርሱ የተለያዩ ችግሮች እንዳይፈጠሩ ወደ መንግስት መስሪያ ቤት በመሄድ የንግድ ፈቃድ ወይንም ላይሰንስ እናወጣለን በአምስተኛ ደረጃ ቢዝነሳችንን በማህበራዊ ሚዲያ በደንብ እንዲተዋወቅ ማድረግ በተለይም አሁን ላይ ከትንሹ እስከ ትልቁ ሰው ድረስ እንደ ቲክቶክ ያሉ መተግበሪያዎችን እየተጠቀመ በመሆኑ አካውንትን ከፍትና ሳሎናችን እንዲተዋወቅ በማድረግ በየቀኑ ለሺዎች ተደራሽ ማድረግ እንችላለን ማለት ነው ኢንስታግራም እና ፌስቡክ ፔጅም እንድትከፍቱ እናበረታታለን ሌላው በጣም የምንመክራችው ነገር ቢኖር ቢዝነሱን ስትጀምሩ በደንብ ከሚያውቁ ሰዎች መወያየትና ሪሰርች ማድረግ ግድ ይላል ምንም እንኳ ጽኖት ሰተን አትራፊነቱን ለብዙዎች ምድል ፈጣሪነቱን ብናጋራችሁም ሎኬሽን እንቅስቃሴ መኖርን በአካባቢው ማለት ነው ብሎም ታክሲ ወይም ታክሲ አቬሊብሊቲን ማጣራት በደንብ ይኖርብናል ማለት ነው እንግዲህ ውድ ተመልካቾቻችን የፀጉር ቤት ቢዝነስ ለመጀመር ላሰባችሁና ከምን መጀመር እንዳለባችሁ ግራ ለተጋባችሁ ብሎ ምን ያል ገቢ እንዳለውና እውና ትራፊ የቢዝነስ መስክ መሆኑን ማወቅ ለፈለጋችሁ ያጠናቀርንላችሁ መረጃ እና እንዳገዛችሁ እምነታችን ነው ይህንን ቪዲዮ እንደተለመደው ላይክና ሼር በማድረግ ለወዳጅ ዘመዶቻችሁ እንድታጋሩም ብሎም ሰብስክራይብ ካላደረጋችሁ እንድታደርጉን በአክብሮት እንጠይቃለን ሰላም ሆኖ